ሰላም ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ እንደምን ቆያችሁኝ እግዚአብሔር ይመስገን እኔ በጣም ደህና ነኝ ሰላምን ፍቅርን ጤናን ለሁላችንም ይስጠን ሀገራችንን ኢትዮጵያን ሰላም ያርግልን ፈጣሪ እያልኩኝ ዛሬ የጠየቀችው መልስ ባለፈው የዛሬ 2 ወር ከአንድ ወር በኋላ ተጠቅሜው ለናይላን የገዛሁት ያው ውድ ስለሆነ ለኔ ፀጉር አያስፈልገኝም ግን ለናይላን የገዛሁት ብያችሁ ለአንድ ወር ተጠቅሜ ውጤቱን አይቼ ከዛ በኋላ ትገዙታላችሁ ብያችሁ ነበር ማለት ነው እና ዛሬ ስለሱ ነግራችኋለሁ ብዙዎቻችሁ እየጠየቃችሁኝ ነው መስኪ ስሙ ምንድነው ገና እንደገዛሁት ገና ከናይላ ጋር እኩል እንጀምር መስኪ ያላችሁኝ ብዙ አላችሁ ግን ዝም ብዬ ይሄችን መታከል ቀባት ግዙ አላላችሁ ምክንያቱም መጀመሪያ ያው ውጤቱን ለማወቅ ነው ቆንጆ መሆኑ ብዙ ኮሜንት አንብብ ያለው ብዙ ጥሩ ነገር አንብብ ያለው ከካምፓኒውና ሰዎች የተጠቀሙት ሰዎች ከተጠቀሙት ሰዎች ማለት ነው ስለዚህ ለዛ ነው እኔ ቆይ ለአንድ ወር ልጠቀምላት ብያችሁ ነበር ዛሬ ግን ሁለተኛ ወሩን ይዟል ማለት ነው ያ ማለት ምን ማለት ነው ለአንድ ወር ሙሉ አልተጠቀምኩም ባለፈው ለታ ላይቭ ላይ ገብቼ ነግሬያችሁ ነበር ምክንያቱም ናይላ ኤክዚማ ስላለባት በዛ ምክንያት በየቀኑ መጠቀም አልቻልኩም በየቀኑ ተጠቅሜ ለአንድ ወር ውጤቱን ለማሳየት ነበር የፈለኩት ግን እንደዛ ሊሆን አልቻለም በየሁለት ቀኑም በየሶስት ቀኑም ነው የተጠቀምኩት ማለት ነው ስለዚህ ውጤቱ ምን ላይ እንደደረሰ እናያለን በተለይ የእንደዚህ በመዳኔት ምክንያት በሆነ ችግር ምክንያት ፀጉራችሁ በጣም ለሳሳ ፀጉራችሁ በጣም ለተበጣጠሰ ፀጉራችሁ ጠንካራ ላልሆነ ይሄን በጣም መከራለ ማለት ነው ምክንያቱም የናይላ በፊት ገና ህፃን ሆና ያለ የነበረው ፀጉሯ ከዛ በኋላ ተላሽታ ደግሞ ደና ወጥቶላት ነበር ከዛ በኋላ ደግሞ መዳኔት መቀባት ይሄ መዳኔት መቀባት ከጀመረች በኋላ እንደዚህ ጭንቅላቷን ምልጥ አርጎት ባዶ አርጎት ጸጉሯን ቢጫ ነገር አርጎ ጭንቅላቷን አበላሽቶት ነበር ማለት ነው ለዛም ነው ያው እንደማንኛውም ህፃን ቢሆን ያድጋል ጸጉራቸው ይባላል እንደማንኛውም ህፃን ጸጉሯ ያድጋል እንደገና ጸጉሯ ይበዛል ይባላል ግን ዋና አላማይ ምንድነው መዳኔት ስለምትጠቀም መዳኔት ስለምትጠቀም ለሰውነቷም ለጸጉሯም አንድ ላይ ከራሷ እስከ እግሯ መዳኔት ስለምትጠቀም ያ ጸጉሯን ይበላዋል ስለዚህ በማንኛውም ምክንያት ጸጉራችሁ ለተበጣጠሰ ውስጡ ባዶ ለሆነ ፊትፊቱ ጋር ለተበላ በጣም ጠቃሚ ነው ብዬ እገምታለሁ ማለት ነው የዛሬ 2 ወር የነበረውን ያው በየቀኑ አልተጠቀምኩም ብያቸዋል በየቀኑ ብትጠቀመው ምናልባትም የ2 ወሩ ወደ 1 ወር ይጠቃለልናት ነበር ብያስባለሁና በደንብ ፎቶውን በደንብ ለማሳየት ሞክራለሁ ሊንኩን አስቀምጥላችሁና የዛሬ 2 ወር ይሄን ገዝቼ ገና አዲስ ሆኖ ገዝቼ ስቀባት የነበረውና ያሁኑን እንግዲህ ልዩነቱ የምታዩት ነው ማለት ነው እና ብዙዎቻችሁ መስኪ በቃ አብረን ከናይላ ጋር እንጀምራለን እስቲ ፎቶውን አሳየን እያላችሁ የነበረ ግን ዝም ብላችሁ እንድታወጡ አልፈለኩም ማለት ነው የገዛሁት ከአማዞን እንደሆነ ነግሬያችኋለሁ የዛሬ 2 ወር ይሄንን ስከፍት የገዛሁት ከአማዞን ነው እቺን ነው የምታከለው እንግዲህ በእጄ ልክ ከሆነ እንደዚህ ነው ማለት ነው እንደዚህ ግማሽ አካባቢ ይሆናል ማለት ነው በጣም ትንሽዬ ናት ስንት ብር ነው ገምቱ $25 ነው የገዛሁት ምክንያቱም ለኔ ፀጉር ቢሆን አልገዛውም ነበር ምክንያቱም ምንም አያረግልኝም ያገኘሁትን መጠቀም ይችላል ምንም ችግር የለውም ግን ይሄ ስፔሻል ነገር ላላችሁ ለሁላችሁም እንድትገዙት አልመክርም እኔም ስለማልጠቀመው ስፔሻል ለምሳሌ እህቴ ያናገረችኛለች ለልጇ ልክ እንደ ናይላ ፀጉሯ እንደዚህ በመዳኔት በመክነት ፀጉሯ ማይበቅል እና በጣም ስስ የሆነባታለች ለልጆቻችሁ ወይም ደግሞ ትልልቅ ሰዎችም ብትሆኑ ልክ ፀጉራችሁ ባዶ የሆነ የመጣ ለዛ ነው እንጂ ፀጉር ለማሳደግ ብላችሁ ባትጠቀሙት ጥሩ ነው ምክንያቱም በጣም ውድ ነው አንደኛ ትንሽዬ ናት ይሄንን መቼም እኔ በአንድ ሳምንት ይሄ ለአንድ ቀን ለኔ በቂ ነው ለራሴ ማለት ነው ስለዚህ ይሄ የሚሆነው ለምንድነው ይሄ ፊትፊቱ ጋር ፀጉራችሁ ላለቀ
ልቅ ያለ ካላችሁ መሐላናታችሁ ጋር ትልልቅ ሰዎችን ብትሆኑ ልጅ ለልጆች ቢሆን መሐላናታችሁ ጋር አንዳንድ ጊዜ ይሄ ባዶ ይሆናል አይደለ? እሱን ማሳጅ ማረጊያ ነው እና ለውጡ በጣም አሪፍ ነው ማለት ነው። በደንብ ፎቶ አንስቼ አስቀምጥላችኋለሁ። ያው እንግዲህ ዛሬ ከአንድ ወር በኋላ ያልካችሁ ከሁለት ወር በኋላ ሆኗል፣ ምክንያቱም አስረድቻችኋለሁ ማለት ነው። ስለዚህ የምነግራችሁ ነገር ምንድን ነው? ይሄንን ለሁሉም አሁን ለምሳሌ ፀጉራችሁ ደህና ለሆነ ሰዎች ለማሳደጊያ ብቻ ብላችሁ ባትጠቀሙት ጥሩ ነው። አንደኛ ፀጉር ያሳድጋል፣ ይሄ ፀጉርም ያበዛል። ግን ብትገዙት ብዬ ይሄንን የምመክረው ልክ እንደ ናይላ ፀጉራችሁን ልታበዙ የምትፈልጉ በጣም ባዶ የሆነባችሁ ፀጉር ለማብዣነት መጠቀም ትችላላችሁ። እንደዚህ እያደረጋችሁ እያወጣችሁ ማለት ነው። ምንድን ያደረግኩት አሁን የሚገርማችሁ እዚህ አካባቢ ነው አይደለ? አሁን ይሄ ቅባቱ እዚህ አካባቢ ደርሷል፣ እዚህ አካባቢ ደርሷል። ምንድን ያደረግኩት የጃማይካ ካስተር ኦይል ልክ ግማሽ ላይ ሲደርስ ግማሽ አካባቢ ሲደርስ ለናይላ ፀጉር ለናይላ ቆዳዋ የጃማይካ ካስተር ኦይል ትንሿ በጣም ነው የሚስማማት። በጣም ምንም ነገር መጥፎ ነገር አላየሁበትም። ስለዚህ ለእሷ ቆዳ የመረጥኩ ስለምሰራ ስለምጠቀምላት ማለት ነው። ለእሷ ምን አደረግኩኝ? እዚህ ውስጥ ይሄ አሁን የጃማይካ ካስተር ኦይል ቀላቅዬበት ነው። ይሄንን ከፈለጋችሁ ይሄንን ገዝታችሁ ደግሞ ከጃማይካ ካስተር ኦይል ጋር ከጃማይካ ካስተር ኦይል ከትንሿ ጋር ማለት ነው ከዚህኛው ጋር ከዚህ ይሄን አሳይቻችኋለሁ ባለፈው አልቆባት። ይሄ አሁን ሙሉ ገዝቼው ነው አሁን ድጋሚ ገዝቼላት ያው ከአማዞን ነው ይሄንን ማስመጣው። ይህቺ ጃማይካ ካስተር ኦይል የትም ታገኙታላችሁ። እኔ እንደነገርኳችሁ በአብዛኛው ስለማይመቸኝ በቃ የሆነ ነገር ስፈልግ ከአማዞን ለእኛ ቀለል ስለሚለኝ ማለት ነው ከአማዞን አንዴ አስመጣለሁ ማለት ነው። ስለዚህ ይህንን ጃማይካ ካስተር ኦይል እዚህ ውስጥ ቀላቀልኩላት፣ ሙሉ አደረግኩት ግማሽ ላይ ሲደርስ። ስለዚህ ይህንን የምትገዙ ጭንቅላታችሁ ባዶ የሆነ ማለት ነው ቢያንስ በወር በጣም ትልቅ ለውጥ ነው የምታዩት፣ በተለይ ፊትፊቱ ጋር ባዶ እያለቀባችሁ ለሆነ እንጂ ፀጉሬን ለማሳደግ ምናምን ብለን የቅንጦት ነው የሚሆነው። $25 በጣም ውድ ነው። ስለዚህ ለቅንጦት ሳይሆን በትክክል በተለያየ ምክንያት ፀጉራችሁ ለረገፈ እንደገና ደግሞ እድገቱ በጣም ሁሌ የማያድግ አላድግም ላላችሁ ፀጉር እሱን ለሱ መጠቀም ትችላላችሁ። እና ይሄንን ከጃማይካ ካስተር ጋር መቀላቀል ትችላላችሁ፣ ብቻውንም መጠቀም ትችላላችሁ። ግን እኔ እስከ ግማሽ እስከዚህ አካባቢ ለናይላ ብቻውን ተጠቀምኩላት። ከዛ በኋላ ኢግዚማዋን እያየው ማለት ነው ከዛ በኋላ ይሄንን ቀላቀልኩት፣ ሞላሁት ማለት ነው ጃማይካ ካስተር ኦይሉን እዚህ ላይ ሞላሁት። ስለዚህ ከጃማይካ ካስተር ኦይል ጋር ቀላቅላችሁ ብትጠቀሙትም ፀጉራችሁን ይሞላዋል ማለት ነው። ይሄ ለሚሞላው በጣም አሪፍ ነው ማለት ነው። ለውጡም በጣም አሪፍ ነው። በጣም ነው የወደድኩት ለውጡ ማለት ነው። እንደዚህ በአንድ ጊዜ እንደዚህ ይሆናል ብዬ አላሰብኩም ነበረ። ምክንያቱም ያው በአብዛኞቹ የሚያውቅ ሰው ያውቀዋል። በጣም ኤግዚማ ማለት በጣም መጥፎ ነገር ነው። በጣም ማለት ነው። ስለዚህ ጭንቅላቷን በልቶ እንትኑ ቆዳዋን ፀጉሯን በልቶ አልፎ ከፀጉሯ አልፎ ቆዳዋንም ነው የሚበላው ማለት ነው። ያው የምታውቁ ቤተሰቦች ትረዱኛላችሁ፣ ታውቃላችሁ። ያው አንዳንድ ጊዜ አይ መስኪ የልጅ ፀጉር ነው ሊያድግ ይችላል፣ ያድጋል በራሱ ጊዜ። እንደዛ አይደለም። በራሱ ጊዜ የሚያድገው ኖርማል ሲሆን ነው። ግን መድኃኒት እየቀባችሁት በተለይ ስቴሮይድ ክሬም መድኃኒት እየተቀባ ከሆነ የልጅ ቆዳ የልጅ ፀጉር እንዳለ ይበላዋል። ስለዚህ እንደዚያን ነገሮችን በመጠቀም ጭንቅላታቸውን በፀጉር ቢያንስ መሸፈን እንችላለን። ያው አሁን መድኃኒቷን ስላቆምኩት በጣም ጠቅሞኛል ማለት ነው። ስለዚህ ይሄ ነው እና የተሰራው ሜድ ኢን ዩኤስኤ ነው የሚለው የተሰራው በዚህ በአሜሪካን ሀገር ነው ስሬቱ ማለት ነው። ሌላ ነገር በእርጥብም በደረቅም ፀጉሩ መጠቀም እንችላለን። ከአይናችሁ ጋር እንዳታስነኩ ይላል። ሌላ ያው ብዙ ነገር የለውም። ስለዚህ ፕሮቴክት ኤንድ ሮዲዩስ አፕ 95 አያችሁ፣ ከመበጣጠስ ፀጉራችንን ከመበጣጠስ እና ሬዲዩስ ያደርገዋል 95%
ከብሬኬጅ ጸጉራችንን ከመበጣጠስ 95% ጸጉራችንን ያጠነክረዋል ማለት ነው። ያው እሱን በናይላም ያየሁት ነገር ስለሆነ ማለት ነው። ስለዚህ ያው አይቼ አጣርቼ መርምሬ እነግራችኋለሁ። ዝም ብላችሁ ከምትገዙ ብዬ ነው ይቅርታ አድርጉልኝ የጠየቃችሁኝ። ቆይ ትንሽ ሊየው ብያችሁ ነበረ። ምክንያቱም ዝም ብለን ያገኘነውን ቅባት ይህን ግዙ ሳይሆን አይተነው ትንሽ ውጤቱን ደግሞ ለእናንተ ስናሳያችሁ አመዛዝናችሁ ለመግዛት ይሆናል ማለት ነው። ስለዚህ ጥሩ ነው። ይሄንንም ይሄኛውን በጣም ነው የምወደው ለናይላ። እኔ የምጠቀመው ትልቁን ጃማይካ ካስተር ኦይል ነው። የትልቁን ካስተር ኦይል ነው የምጠቀመው። እቺኛዋ ግን የጃማይካ ካስተር ኦይል ለናይላ በጣም ተስማምታታለች ከቆዳዋ ጋር። ስለዚህ ይሄን መጠቀም ትችላላችሁ። ይሄኛውም ለልጆቻችሁ ለህፃናት በጣም ሴፍ ነው። ለህፃናት መጠቀም ትችላላችሁ ከአንድ አመት በላይ ለሆኑ ልክ እንደ ናይላ ለሆኑ ማለት ነው። ይሄንንም ወንዶችም ጭንቅላታችሁ አናታችሁ ጋር ባዶ እየሆነ የመጣባችሁ ይሄንን ሁሌ ማታ ማታ ወይ ደግሞ ጠዋት ጠዋት ስራ ከመሄዳችሁ በፊት እንደዚህ አንስታችሁ ጠብ ጠብ አድርጋችሁ ከዛ በኋላ መጠቀም ትችላላችሁ ማለት ነው። እና ያው ይሄ አለው እንትን ራሱ አለው እንደዚህ አርጋችሁ ይወጣል ራሱ ቅባቱ። እንደዚህ አርጋችሁ አናታችሁ ላይ ጠብ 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 ጠብ። በጣም ፓወርፉል ስለሆነ እንደገና ንጹህ ነው። ንጹህ ፕሮዳክት ስለሆነ ነው። እና አናታችሁ ላይ መሃሉ ጋር ክፍት ክፍት የሆነ ወንዶችም ሴቶችም መጠቀም ትችላላችሁ። እንደዚህ ጠብ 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 ታረጉና ከዛ በኋላ እሽት አርጋችሁ ስራ የምትሄዱም ከሆነ ወደ ስራ፣ ቤታችሁም ከሆናችሁ ቤታችሁና በወር ውስጥ ያለውን ለውጥ ታያላችሁ ማለት ነው። እንግዲህ ለውጡን አይቼ ገዝቼ አንድ ነገር ገዝታችሁት ለውጡን አይታችሁት ጥሩ መልካም ከሆነ ለሰው አሳይታችሁ ያ ሰው ደግሞ እንዳይጎዳ ማለት ነው። $25 ለዚች ማውጣት በጣም ነው የሚከብደው። ስለዚህ ግን ከተስማማችሁ ውጤት ካለው ግን ምንም ማለት አይደለም። ምክንያቱም ከዛም በላይ ለመድኃኒትና ለሆስፒታል ይወጣል እንዴ? ዝም ብሎ ጸጉራችሁ ረግፎ ባዶ ቢቀር ሆስፒታል መሄዳችሁ አይቀርም። ግን እንደዚህ አይነት ነገር ደግሞ አንድ ሰው እንደዚህ የሚያጣራልን ሰው ካለ አይቶ ውጤቱን የሚያሳየን ሰው ካለ በጣም አሪፍ ነው ማለት ነው። እንግዲህ ይሄንን ይመስላል። ከሁለት ወር በኋላ ተገናኝተናል ማለት ነው። እንደምትወዱት ተስፋ አደርጋለሁ። ለዚህ ፕሮዳክት ምንም ነገር የሚከፈለኝም ነገር የለም። አያውቁኝም፣ አላውቃቸውም። ያው ለእኔም ለእናንተም የሚጠቅም ነገር ስለሆነ ነው እንጂ ምንም የማገኝበት ነገር የለም ከዚህ። ያው አንዳንድ ጊዜ ለማስታወቂያ ብለው ስለሚሰሩ ነው ማለት ነው ይህንን የምለው። ስለዚህ ጥሩ ነገር ነው፣ ብትጠቀሙት ውጤት ታገኙበታላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።